ሳላቅ አዳነችን ሰድቤያለሁ። እኔ በህገወጥ እንደገዙ ስለማላቅ ነው፣ በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች፣ ይቅርታ። ክብርት ከንቲባ ለአንቱ በል እንጂ አንቺ። ይቅርታ የተከበሩ አዳነች አቤቤ፣ ይቅርታ ብያለሁ። እኔ ሳላቅ ነው ይሄን ነገር ያልኩት እንጂ እኔ እያወቅከው አይደለም። ይቅርታ በህገወጥ እንደገዙ አላቅም። ይቅርታ በህገወጥ እንደገዙ በምን አወቅክ? ከዛ በኋላ አይ ከዛ በኋላ በቃ ተመከርኩና አወቅኩ። ኦ ሰዎች መከሩ። ፕሊስ ይቅርታ። ስንት ብር? 1 2 3 ያለ መጀመሪያ እንትን ነገር ነ የዋ ነገር ነ ያው በአንድ ወር ውስጥ ባወቅኩት ጊዜ ማስባ እና ፍቅር የሆንክ ልጅ ነ ጸባይም ይመቸዋል። እንዴት ነው የምታጀው? ተመን ሁሉ ነገር ይመቸዋል። ለዛ ይሄን የዛሬ ወር ይሄን እዚህ ዛሬ ቀን ስንት ነው? መስከረም 18 ጾም የተፈተው ለቀ ነው። መስከረም 18 አዲስ ነገር ይዘን ካልመጣን ወይ አይደለ? ትክክል አይደለም?